ሄሎ እንዴት ናችሁ? ቴዲ ነኝ ከፕሮግራሚንግ ኤንድ ቴክ ዞን። ዛሬ ደግሞ የምናየው ስለ ቫሪያብል ነው። እንግዲህ ስለ ቫሪያብል ከማየታችን በፊት አዲስ ክላስ እንፈጥራለን ማለት ነው። ኒው ክላስ ብለን ይሄ አሁን ምናየው ባለፈው የሰራንበት ነው። አሁን ኒው ክላስ ነው የምንፈጥረው። አዲስ ፕሮጀክት እንደ መስራታችን መጠን እዚህ ጋር ሄደን ኒው ፕሮጀክት እንላለን። ፕሮጀክት ኔሜን ቫሪያብል አልኩት። ይሄ ጀስት አሁን እናንተን ለማሳየት ነው እንጂ ኔሚንግ ላይ በቃ ኖርማሊ አሪፍ ማይረሳ አይነት ስም ነው መስጠት ያለብን። ምክንያቱም ትልቅ ፕሮጀክት በሆነ ቁጥር ስሙ ወሳኝነት ይኖረዋል ማለት ነው። እስቲ የክላሴን ስም አፕል ልበለው። አፕል የሚባል ክላስ ልፍጠርና ስለ ቫሪያብል እናያለን። እንግዲህ ቫሪያብል ማለት በማትማቲክስ ወይም በሌላ እንደምታውቁት ፕሌስ ሆልደር ማለት ነው። ማለት ቦታ የሚይዝልን ይህም በጃቫ ወይም በፕሮግራሚንግ ደግሞ ሜሞሪ አሎኬሽን ነው። ማለትም አንድ ሜሞሪ ሪዘርቭ ያደርግልናል ማለት ነው። ቫሪያብል ብለን ለምንሰጠው ነገር ማለት ነው። እንግዲህ የተለያዩ አይነት ቫሪያብሎች አሉ። ኢንቲጀር ቫሪያብል አለ፣ ዳብል የሚባል አለ፣ ዴሲማል ፖይንቶችን ዊዝ ዴሲማል ፕሌስስ፣ ስትሪንግ አለ። ስትሪንግ ማለት ደግሞ ኤኒ ስትሪንግስ ማለት ነው። ለምሳሌ እዚህ ጋር አሁን ኢንት ብዬ ኤክስ ሰጠው። አሁን እዚህ ጋር ኤክስ የሚባል ኢንቲጀር ቫሪያብል አለ ማለት ነው። ከዛ ማን ያዘች? ኤክስ 10ን ይዛለች ማለት ነው። በማትማቲክስ እንደምታውቁት አይነት ነው። ስለዚህ አሁን ኤክስ ስንት ቫልዩ ይዛለች ማለት ነው? 10ን ይዛለች። ለምሳሌ አሁን እዚህ ጋር ፕሪንት እንዲያደርግልን ብንፈልግ ኤክስን ሲስተም ዶት አውት ፕሪንት ላይን ብዬ ኤክስን ስለው እስቲ እዚህ ጋር ራን እናድርግና እንየው። 10ን ማውጣት አለበት። አያችሁት? 10ን አወጣልን ማለት ነው። ይሄ ማለት ምንድን ነው? ኤክስ ቫልዩ 10 ሆኗል ማለት ነው። ሶ ኤክስ 10ን ትወክላለች። በሌላም እንደምታዩት በሪል ወርልዱም እንደምታዩት አይነት ነው። እዚህ ጋር የምናየው ለምሳሌ ደብል ብዬ ዋይ ሰጠሁት። ዋይ የሚባል ደብል የሚባል ቫሪያብል አለ። አሁን ኢንቲጀር ብዬ አሁን እዚህ ጋር ዋይ ኢንት ቢሆን ኖሮ ኤንድ ዘ ቫልዩ ኦፍ ዋይ 3.14 ብሰጠው ኤንድ ሲስተም ዶት አውት ፕሪንት ላይን ብሎ ማንን ነው የሚያወጣ? 3ን ብቻ ነው የሚያወጣው ማለት ነው። እዚህ ጋር ግን ደብል ብዬ ስለሰጠሁት የሰጠሁትን ቫልዩ ያወጣል 3.14 ሚሊዮን ያወጣል ማለት ነው። ስለዚህ ደብል ኢንቲጀር ለፖይንት ዴሲማል ፖይንት ላላቸው ነው። እዩት እዚህ ጋር አሁን ዋይ ኢዝ ኢኳል ቱ 14 3.14 ነው ትፍልኛል ማለት ነው። ሶ ኢንቲጀር የምንለው ምንም ዴሲማል ፖይንት ለሌላቸው ነው። 0 1 2 3 4 እና ኔጌቲቮችንም ይጨምራል ማለት ነው። ከዜሮ ሌፍት ኤንድ ራይት ሙሉ ቁጥሮች በኢንቲጀር ይወክላሉ ማለት ነው። ደብል ደግሞ ዴሲማል ፕሌስ ያላቸውን አሎኬት የምናደርግበት ነው ማለት ነው በጃቫ ቋንቋ። እሺ ሌላ ደግሞ ስትሪንግ የሚባል አለ። ስትሪንግ ማለት ቴክስቶችን አሎኬት የምናደርግበት ነው። ስትሪንግ ብዬ ኤስ ሰጠሁት። ለምሳሌ ስትሪንግ ኤስ ኢዝ ኢኳል ቱ ሄሎ ወርልድ ባይ ዘ ዌይ እዛ ጋ አሁን ኢንት ኤክስ ኢዝ ኢኳል ቱ 10 ማለት ይችላሉ። ኤንድ ደብል ዋይ ኢዝ ኢኳል 3.4
3.14 ማለት ይችላለሁ። ካልሆነም ደግሞ ደብል ዋይ ብዬ የዋይን ቫልዩ መስጠት ይችላለሁ። አሁን እዚህ ጋር ስትሪንግ ኤስ ብዬ ሄሎ ዩቲዩብ አልኩት። ከዛ ሲስተም ዶት አውት ፕሪንት ላይን ኤስ ስለማን ያወጣ አያችሁት? ሄሎ ዩቲዩብን አወጣ ማለት ነው። እሺ እዚህ ጋር አሁን ሶስቱንም አይተናል። ኢንቲጀሮችን ዴሲማል ፖይንት ያላቸውን እና ስትሪንጎችን ሜሞሪ አሎኬሽን ቫሪያብል አይተናል። ማንኛውም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ማስተካከለው ነገር ካለም ኮሜንት አድርጉኝ። ዩቲዩብ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉኝ። አመሰግናለሁ። ቴንኪው